مرحبا كبراتنا كبران تملكاتو تشاتشي ليلو جمعانو برنامج خميس مشيت من نغنيو بوبيتوا حلاوا قليتو كتما سماي سرنا يا زاري هولت عامت كمنفق اكوابي اديس ابا منبر تي في ستوديو كنا غريساتشو كنا شوقاتشو يا خميس مشيت ستوديواتشنن ويم دمو ማራፊያችንን በጣም ካደመቁልን የማይዘነጉ እንግዶች ውስጥ ዛሬ አላህ ደሞ በፈቃዱኛ መተን ተገናኝተናል። አንድ ነገር ብለውኝ ነበር ከዚህ ቀደም መጽሐፍ ጽፈው ይሄንን መጽሐፍ ነግረውን ነበር እዚያ ፕሮግራም ላይ እና ለማህበረሰብ የሚሆን የግጥም መጽሐፍ ነበር መድበል የግጥም መድበል ጽፈው ነበርና ከዛሬ ነገ ከአንድም ሁለት ሶስት ጊዜ አዲስ አበባ ይዞስ መጣው ሳንገናኝ ቀርና ወደ አላህ አቤቱ ታቀርቡ ሁሴንን እዚህ አስመጣልኝ ሚደንቀው መጽሐፉ ለዚህ ልስተዋለ መጽሐፉን ተረክቤያለሁ። ዋው በጣም ደስ ይላል። ቀጠሮ በቂ በተማሰው ተማምለን ለቀብሬ ባንቃጠር በክዳንሽ ባጠብቅኝ ወደ ወንዜ ባልሻገር በእጃለ ወርቅ ሆኖ እንሰላች ነበር። መሐላ ቃል ኪዳን ድብቁ ውላችን ዲያብሎስ ያልሰማው ቀጠሮ በቂያችን ና ብለሽ ስጥሪኝ ይሞላል ቃላችን አበይ ወገሬቲን አሜቴንታ እንላለን። አዎ አበይ ወገሬቲን አገር ነው ከነና ወይላል። ኦኬ ቆንደና መጣህልኛ አንተ አንተ ደግሞ መንደሳ ቆያችሁ አበይ ወገሬቲን አገር ቴንታ። አዎ ማሻአላ ደስ ብሎናል ስላገኘነ ወንድም አብዲ ኢማም ሲራጅ በአላህ ሱብሃነሁ ወተዓላ ፈቃድ ሐላባ ለዒድ አልአድሃ አረፋ በዓል ፕሮግራም መተን እንደነበር ይታወሳል። ከንቃት ለውጥ ለትውልድ የወጣቶች ስብስብ ጋር ተቀናጅተን የሰራነው በጣም ውብ የበዓል ፕሮግራም ነበረን። እዛ ላይ ከለፉልን ከወጡ ከወረዱ ወንድሞች መካከል አንዱ አንተ ነበርክ። እጅግ በጣም እናመሰግናለን። ረባና ይባርክ ፊክ። ስናገኘህ ግን የመጀመሪያው አልጠፋም የመጀመሪያው ወነተኛ ስሜታችን ነበርና አንድ ኸሚስማ ከሳቸው ጋር ግድ ነው ብለን ነበር። ስለዚህ ዛሬ አላህ ፈቀደና ተገናኘን። በድጋሚ ስለተገናኘን ደስ ብሎናል እና መሰግናለን። አልሐምዱሊላህ እንኳን ኢማም ሲራጅ ስንል ኢማም አባተ ማረጋቸው ወይስ ስማቸው ማረጋቸው? እስቲ ስለ ኢማም ንገረን ስለ አባተ ከሳቸው ጀምር። ኢማም አባተ አብዲ ኢማም ሲራጅ ብሎ መሐመድ ካንድ ሁለት ጊዜ ሲያነሳ ነበርና ኢማም የሚለው ሲያሜ እዚህ አካባቢ ትልቅ ስም ስለሆነ እሺ ስለ ኢማምነታቸው ኢማም ማለት አሰጋጅ ማለት አይመስለኝም። አይደለም እሺ ንገረን። አዎ አሁን ይሄ ኢማም የምለው ማዕረግ ነው። በሐላባ ውስጥ አጉራባች ስልጤ መከባይ ብታይ አንድ ትልቅ ማዕረግ ነው። ያከባቢው ማህበረሰብ ለአንድ ግለሰብ አምኖበት ይሄንን ስም መሸከም ይችላል ተብሎ አሁን ዝም ብሎ መንገድ ላይ ማንንም ስለተወደደ ስለተፈለገ ወይ ሀብት ስላለው ወይ የሆነ ከቤተሰቡ አይባልም። መስፈርቶች አሉት። ይሸከማል ወይ ኢማምነትን? ኢማን ከኢማም ከመባል በፊት በእጩነት የሚሰጡ ስሞች አሉ። እንደ አበጋዝ ያለው አበጋዝ እንደ ገራድ ገራድ አለ ማለት ገራድ እዚህም አለ። አዎ ኦኬ። ያ ተብሎ እንግዲህ ኢማምነት ሲሰጥ ማህበረሰቡ አምኖበት ከቤተሰብ ይነሳል። ቤተሰብ ቀጥሎ ላለው አራት ማዕዘን ያሳውቃል። አራት ማዕዘኑ ደግሞ ሰፋ አድርጎ ይነግራል። እንግዲህ በየገበያው ተነግሮ ታውጆ እከሌ ኢማም ሊባል ተወስኗልና ይችላል ተብሏል ተብሎ የሚሰጥ ማዕረግ ነው። በጣም ደስ ይላል። በዚህ ሂደት አልፈው ነው እንግዲህ የኢማምነት ማዕረግ አገኙት ወላጅ አባተ። ይሄንን ማዕረግ ሲያገኙ ታርዶ ተበልቶ ሽማግሌ ተሰብስቦ ነው። በጣም እሺ ንገረን። ለሳምንታት ምናልባት ለወር ያክል ከፍተኛ ድግስ ይደገሳል። ከባለቤት በከምስት በኩል ያለ ቤተሰብ ለምሳሌ እኔ አጎቶቼ በኩል ይመጣል። በተኩስ ነው። ከባድ ከባድ ድግስ ነው እና በመቶዎች የሚቆጠር ከብት ነው የሚታረደው። በአጋሰስ ተጭኖ ነው የሚመጣው። እና ትልቅ ማ በጣም ትልቅ ነው። ቀላል ሹመት አይደለም። ቀላል ሹመት አይደለም። ከዚያ ምንድነው የሚያረጉት እሳቸው? አሁን ኢማም ሆኖ ቁጭ ብለው ከዚህ በኋላ ምንም ስራ አይሰሩም? እና ኃላፊነት ምንም ከባድ ስራ የሚጠብቃቸው ይመስለኛል። ከባድ ስራ ይጠብቃቸዋል። ምናልባት ጓሮቶ ላይ ኮተኩቱ በሬዞ ላይ አርስ
ያንን ሰው አይሰጠም። አረ ኢማም ኢማም እንዴ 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 አሁን ኢማሞች የተባሉ አዝማቾች የተባሉ እንደ ባህሉ ዝናብ ከባድ ዝናብ ቢመጣ አይሮጥም። እሺ ከርምጃው አይጨምርም። አንድ ሁከት ተፈጠረ ብድግ ብርግግ ብሎ አይነሳም። ሁዱ በጣም መረጋጋት በጣም መረጋጋት መስከን ቢደንቅ ነው። የትኛውም ከባድ ክስተት ድንገት የሚከሰት ነገር ቢመጣ አይርበተበትም አይደነብርም አይደነብርም። ሱብሃንአላህ። ደዚህ የሆነ ድሮ ፋይት አለ ከየበጎሳ ምናምን እንደነ ድሮ እንደዛ አይነት ነገር ውስጥ ቢገባ ብዙ ሰው መርቶ ነው እንጂ ማፈግፈግ እንኳን በኢማም በአዝማች በነሱ አንወር ነው። ኦኬ ሚዲያም በጣም ይገርም ነው። በጣም ደምባራዎችን ማጽናት ፈሪዎችን ማጀገን ነው እንጂ የምን ወደ ኋላ መሸሽ ነው እንጂ በጣም ስሙ ይጠፋል። ምትወዳት በጣም ዝምጥች ስማቸው ይጠፋል። ቃላ የቃላ እናቶች አሉ ኢማሞችን ግራዶችን ቃላ ስልጤ ውስጥ ማለት ነው። አንደዛ ቃዚ ሐላባ ቃላ ነው ቆላ እንደ ማለት ነው። አይቲ ኖ ኪነ ጥበብ አይነት ነው። ኦ ቃላ የስነ ቃል ነው በእናቶች ብቻ የሚዜም። እነሱ የሚያዜሙት ምን መሰለ ከሌ ቆንጆ ነው ከሌ ፉንጋ ነው አይደለም። እነሱ ጋር ያለው ማንነትህን የሚያሞግስ ወይም አፈር ከድሜ የሚያበላህ ነገር ነው የሚሉ አልቃላ ያልከና እንዴ የቃላ እናቶች ምን አሉ ነው የሚባለው? ኦ አሃ እረኛ ምን አለ? አንደዛ አንድ ኢማም አንድ ገራድ መውጣት ባለበት ቦታ ሳይወጣ ቢቀር አበቃለት ይዘፈንበታል። ማህበረሰብን ለማዳን ሊሆን ይችላል። አሃ ለማስተረክ ለማስተረክ። ኦኬ እንደዛው ደግሞ በአንጻሩ ገልብጦ ቢያጣላ ፍትህ ቢያዛባ ይወረፋል። በቃላ ሴቶች ውስናቸው ይሄን የሚሉት ቅንያቸው ሽሙጣቸው ከቤት አያስወጣ አያስወጣ እንዴ ኢማም ነው ተብቀረስ አስበ እንደዛ ነው አፍሴ ነው። አዎ ደም ያስተፋል እንደሚባለው እኮ ንግግራቸው አንዳንድ ሰው ንግግር። አዎ እና እና ኢማም እነገራል እና አዝማች በጣም ሁሌም ዲስፕሊንድ ሁሌም የጠበቁ አይነቶች ናቸውና እንደዚህ ከቃላ ምላስ አላህ ይጠብቃል ነው የሚባለው። አላህ በርግጥ ጥቅምም አለው። ለሚንበር ቲቪ የቃላ እንትን ቢሳም ብንሳማው ብናውቅ በጣም መልካም። ኢማምነትን አንስተን በዚህ ደረጃ አወጋን። አዎ በጣም ሰፊ ነገር ነው ካነሳ ነው። አብዲ ባይዘው በጣም ጥልቅ ነው። እሱ ጋር ያለው የማህበረሰብ አኗኗር ስርዓትን በቅርበት ያውቃል። ጥበብ ባህል ወግ ልማድ ዛካቢ ነው ብዙ የቆየው እንደሰማ ነው እንዳየ ነው በተጨባጭ መስሪያ ቤቱም እንደዛው ባህልና ባህልና ቱሪዝም መስሪያ ቤት ውስጥ ነው ያለው። ስለዚህ ቅርብ ነው ለእንዲህ አይነት ጉዳዮች። ሶ ኢማምነትን አንስተን ይሄን ያህል ካወጋን ከዚህ በኋላ መጠንቀቅ አለብን ልልህ ነው ሁሴን። ና ሁሴን ደግሞ ይወዳል የህይወት ገጽ እንዳደርግብን ፕሮግራሙ ከሚስምሽ ልጅ ስለሆነ አሁን ላንተስ የተሰጠህ ማዕረግ አለ ወይ? ቆይ ቆይ ግድ የለም እሱ ጋር አይ ህይወት ገጽ ላይ ይሻላል። የዛሬ 2 ዓመት ከመንፈቅ አካባቢ መስለኛል አዲስ አበባ አላህ አገናኝቶን ነበረ። ከሚስ ምሽት ላይ በጣም ውብ ማይረሳ ማይዘነጋ ፕሮግራም ሰርተን ነበረ። የተለያየ ነው ወንድም አብዱል መሊክ ጀዛሁላሁ ኸይር እሱም በተዋበ ድምጹና አታ የመዲና ሰማይ ስር የመናፈቅ ስሜቱ በጣም ከባድ ነበር። እጅግ በጣም አረሰው የምር። እስቲ አንተ ከዛ ፕሮግራም በኋላ ወደዚህ ስትመጡ ወደ ሐላባ ስትመጡ የነበረውን ነገር ብናቅ ደስ ይላል። አቀባበሉን ይወስዳል። ላ ላ አቀባበል ላይ ሆነ ይችላል። አቀባበል ማለት ያ ፕሮግራም ከቀረበ በኋላ የነበረው ማህበረሰቡ ዘንድ የነበረው አንተንም በጣም ጥሩ ጥያቄ ነው ያነሳችሁት። በጣም የሚገርም ነበር። እኔ ሚንበርን ዛሄደን ከመዲና ሰማይ ስር ነው መሰለ ፕሮግራም ከናንተ ጋር እዛ ስቱዲዮ ተሳትፈን ስንመጣ ጭምር በዚህ ልክ ሰው ይከታተላል የሚል ግምት አልነበረኝ። አንዳንድ ጊዜ ልጆች ጋር የደወልኩ ከዛ በፊት እስቲ ዛሬ ይው አረ እንደዚህ ኮደስ የምንገር አለ እንባባላለን ውስን ሰዎች ግን በጣም እኔ ሰው ያለው
አቀባበል ሰው ያለው ፎከስ እኔ በጣም ነው ይገርመኝ ዲ በቃ ካነው ሀጅ አርጎ የመጣ ሰው የሚደረግለት ስትቀበል ያከረ ሚገርምህ ለኔና ለአብዱል ማሊክ ዳይር መንዲ ሬስቶራንት ነው የሳምንት ምሳ الله اكبر اوه الله اكبر قبزن داير مندي سنغبا يا يا سامنت نو سامنت نو 10 كن مسا بني نو قال يا الله حلابان استواوقاچو قال اهو بقى شوقو نو جبتوال للبروجرامو يالو دستا كوثر يبلال بتام كغرمني نغروش نو منا سو سو يميطيق سو ሚንበር ላይ እንደዚህ ሚን እኔ ባይዞ ብዙ ጊዜ መድረክ ላይ በሆነ ነገር እላን ታወቃለ ግን በቃ ቀልቤን የነካይ ነገር ብዙ ጊዜ በቃ እኛ ተበደለን ኖረናል ነው ያልኩት ለራሴ ሰው ፈላጊ ነው ገብቷል በዲኑ ውስጥ በእንደዚህ አይነት ፕሮግራሞች እንደ ኢትዮጵያ ማህበረሰብ ሙስሊሙ ቀይራችሁታል ማለት ይችላል የሆነ ነገር የሆነ ከሆነበት የሆነበት ቀርቧል ያ ያል ሰው ይሄ በእኛ ግዜ በመሆኑ ድለኞች ነን በጣም ደስ ይል ነበር ባረከላሁ ፊክ አስተውሳለሁ ያንን ምሽት እንዳረሳ ከመያረጉ ነገሮች ውስጥ ለይለተል ጁማአ የነበረው ድባብ የገለጽክበት መንገድ ጨርሶ የሚዘነጋ አይደለም አሁንም ጣባን ድጋሚ ማሳየት እንችላለን ካርካይቭ ግን ደሞ እንስማው ከሁለት አመት በኋላ ያንን ስሜት በጣም ውብ ሆነው ድምጹ እንዴት ነበር ልጅነታችሁ ለይለተል ጁማአ ላይ የነበረውን ስሜት ምናልባት ያንን ፕሮግራም ያላዩ በዛ ሰዓት ላይ ቻናላችንን ይከታተሉ ያልነበሩ ሰዎች ሊኖሩ እንደሚችሉ ታሳቢ በማድረግ እስቲ መለስ አድርገን ወደኋላ ምናልባትም ደሞ የዛኔ ይቀር ያልገለጽኩት ነገር አለ ብሎ ለልም ይችላል ካለፈ በኋላ በነገራችን ላይ ያሁኑ ላይ ግን ዳይርመንዲ ይሆነ ፓኬጅ ካለ ፕሊስ ደውልልን ምናልባትም መታችሁ ስለሆነ ያገኛችሁን እንደዛ ላይ ሆነ ይችላል ብዬ ገምታለሁ አልሙሂም በልጅነታችን ጀምሮ የነበረ አንዳንድ ጊዜ ሚሞሪ ከዛሬ 10 አመት በፊት ከነበረው ይልቅ ከዛሬ 30 አመት በፊት የነበረውን የማያዝ ነገር አለ አሁን እኔ በቃ የማይረሳኝ ድባብ ነው ሐላባ በተለይ ሐሙስ ማታ ሐላባ ሐሙስ ገበያ ነው አዎ ቀኑ ገበያ ነው ቀኑ ገበያ አዎ በአፍሪካ እኮ ሁለተኛው መርካቶ ተብላለች በአንድ ወቅት በገበያ ጥናት አዎ በገበያ እንቅስቃሴው በጣም ከፍተኛ ነው ከኢትዮጵያ ከመርካቶ ሁለተኛው ነበር በሀገር አቀፍ ደረጃ ኦኬ ከጉራባች ዞኖች የሚመጡ በጠቅላላው ነገር እዚህ ታለኝ ሸንቃል እና ትልቅ ገበያ ነው አምስት ገበያ አሁን ሳስቷል እንጂ በጣም በጣም ሰፊ ገበያ ነው ያን ገበያ ውስጥ የምትሸምት ሴት ያንዳንዷ ሴት ገበያ ይመጣች ያንዳንዷ አባውራ ገበያ ይመጣ እንቁላል ይዞ ይመጣ ዶሮ ይዞ የመጣ ወጣት የሆነ ነገር ለሐሙስ ማታ መጅሊስ ወይም ለሐሙስ ማታ ቡና የቁርሱን የቡና ቁርሱን እንደውም ምን ይላሉ መሰለ ማመዲ ቃዋ ነው የሚሉት ያርማ ምን ማለት ነው መርቅበት እንደ ሌላ ጊዜ አይደለም ነው ሐሙስ ሻጩም በዛ ልክ ነው ባህል ነው ልማድ ልማድ ነው እና እኔ ትዝ ይለኛል አባቴ በርበሬ ነበር በርበሬ ነጋዴ ናቸው ሲጫን ሲከመር ይዋላል እና አርፍዶ ሲገቡ ገና በዛ ድካም ተውሎ ገብቶ ሻወር ይወስዳሉ ቶሎ አይተኙ አከባቢው ላይ የአሚንታ ድምጽ ቀን ያ በሐሙስ ገበያ ይደከመ ሲደከመ ህዝብ አሜን እዛም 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 ከተማውን ስትወጣ አድሮስ እንትን አለ ጠረን ሰንደል አሚንታ እስከሚነጋ ድረስ አልፎ አልፎ ሰለዋት የሚሉ አሉ ለከተማ ብለው ከተማ አንዳንድ ባለ ሀብቶች እንደዚህ
ዱአውን የሚፈልጉ ሰዎች አንዳንድ ደረሳዎችን በቤተሰብ የሚሆኑ በምንም ሐሙስ ማታ በቃ ፓኬጅ ተመድቦ የሚመጡለት የሚመጡ አለ ሰላዋት የሚያስብሉ ዱአ የሚያደርጉ በቃ በጣም የሚገርም ድባብ እንደውም አንዴ አንድ ዘመዳችን ከሌላ አካባቢ መጡና ይሄ አሚንታ እየሳሳ የመጣበት ጊዜ ነው። ሰውየው የአሚንታ ሰው ናቸው፣ የኢባዳ ሰው ናቸው። ገቡ ወጡ ገቡ ወጡ ካረፉበት ቤት ወጥተው ይጠብቃሉ። ማታ ነው፣ ምን እንደሚፈልጉ አይታወቅም። ወደ 8 ሰዓት አካባቢ ነው አሜን የሚባል ነገር ሰሙ። ትንሽ ይሻላል ማዚና በخير ትንሽ ይሻላል ከናካቴው አልጠፋንም። እንደዛ አይነት የነበረው ጊዜ ላይ ያየው የምታዩ የነበረው ነገርና አሁን ስታነጻጽረው የሆነ ነገር አተናል ወይ አተናል በደንብ በጣም ከስቷል ጉዳዩ ከስቷል ከስቷል። እንትን ያላቸው ሰዎችን ስታይ የሆነ ነገር ይፈልጋሉ። በዛው ውስጥ የነበሩ ሰዎች ያለፉበት እኔ አንዳንዴ ከእድሜም በላይ የሆኑ ሰዎችን ነካቸዋለሁ ነክቻቸዋለሁ እንዲህ ቢሆን ስላቸው ይገረማሉ። እንደናፈቁ ብዙ ነገር እንዳጡ እኛ ባክማችን በመናውቀው ልክ እንጃ ድሮ እንደዛ የሚሉ ሰዎች ጠይቆ የሚያገኙትን ነገር እኛ አናገኘም። ይገርማል። ባንወሻሽ ኦኬ ኦኬ ጀዛከላህ አገላለጽ ምስል ከሳች ውብ ነው። ይሄንን አገላለጽ ለደቂቃዎች ፖዝ እናድርገውና ካፍታ ቆይታ በኋላ ተመልሰን ስንመጣ ካቆምንበት እንቀጥላለን። ባረከላህ ፈቅደሃል መሐመድ። ምንም የተወደዳችሁ ተመልካቾቻችን አላባ ሰማይ ስር ነው ያለነው። በጣም ውብ በሆነ መንገድ አብዲ ኢማም ሲራጅ የነበረውን እሴት አላባና አጉራባቿ ድንበርተኞቿ ማለት ነው የነበረውን የትናንት ማንነት ነበር የትናንት ሁኔታ ሁለት ነበር እየገለጸልን የነበረው። ካፍታ ቆይታ በኋላ ተመልሰን መጣለን። አብራችሁን ቆዩ። ተመልሰናል። ክብራትና ክብራን ተመልካቾቻችን ለይሉ ጁማ ነው ፕሮግራሙ ኸሚስ ምሽት። እጅግ በሳጭ በሆነ መንገድ ነገሮችን ሁኔታዎችን የሚተርክበት መንገድ እኔ በጣም ሁሉ ጊዜም እጅ ነው መሰጠውና በጣም ነው አላህ ጥሩ አድርጎ የባያን አቅም ሰጥቷል። ነገሮችን የመግለጽ አቅም አላህ ይጠብቀልህ ማሻአላህ ብያለሁ። በጣም ነው የሚያስቀናኝ እንዲህ ነገሮችን በጣም ፍትፍት አድርጎ የቋንቋ አጠቃቀሙ ይችላል ሰው ተማም። ወደ አንድ ጉዳይ ልውሰድ። ሐላባ መተን የኢደላ ዳሃ አረፋ ባለን ፕሮግራም ለመስራት ስናስብ እዚህ ያሉ ወንድሞቻችን የንቃት ለውጥ ለትውልድ ወንድሞች ጋር ያወራን ነበርና ንቃት ራሱ የመድረክ ሾው ሆኖ የመርኩዝ አይነት ቅርጽ ያለው ሾው ነው። ስለሱ ሐሳብ የተለዋወጠን አራተኛው ንቃት ርእሱ በጣም ደነቀኝ። ሰማያዊ ሹመት ይላል እና በጣም ነው የደነገጥኩት ስሰማ። እንዴ በጣም አርቲስቲክ ነው እና መልክኛው ሰላም መግለጽ ተፈልጎ እንደሆነ ምናምን ይገባኛል። ያው የከውን ሞገስ እንሌለኛም ይሆን ነገሩ በጣም ተቻደረገኝና እስቲ ይሄን ሰማያዊ ሹመት አጠቃላይ ዛካብ የነበረው ነገሮች አውራን ፕሊስ። ሌላ መትፈልጓል ማን አለ ስንል ደግሞ የሱም ስም ስለተጠቀሰ ጣባን በቃ እኔ ልክ መጠሪያውን ሰሰማው ይሄ የሆነ ዑምቅ ያለው የሆነ አላለ ትንሽ ዴብዝ ያለው ነገር ካለው አርት ጋር ትውውቅ ካለው አካል ይወጣ ነው የሚመስለው። ይሄ ቃል እሳቸውንም በዚህ መንገድ መግለጽ የሚችል ሰው አላህ የሰጠው ነገር አለ ይያልኩኝ ነበር። አኺራን አንተ ሆነ ተገኘና ደስ ብሎኛል። በዚህ አጋጣሚ ስለ ፕሮግራሙን ብታወራን ደስ ይለኛል። ሰማያዊ ሹመት አው ንቃት ላይ የሚሰሩ ልጆች ቀደም እንዳልኩህም አላባ ውስጥ ብዙ ነገሮች ይነሳሉ። አንድ ጊዜ እንደዚህ በሁሉም ዘርፍ በቃ እንደዚህ በጣም በቃ ቦግ የሚል ነገር ቦግ ይላል። ኦኬ እና
ቶሎ ደግሞ ይደክማል አዎ ከዛ አንግሎ ሲጃቸው አነሳሳቸውን አቼ ያ ረቢ አላህ ይሄን ነገር አላህ ባዘለቀው የሚን ነገር ከጀርባቸው ሆኛ አያለው ማህባ ይመጣል ይጨቀጭቀኛል ፕሮግራማቸው ሲደርስ ታናሽ ወንድሜ ነው አዎ ታናሽ ወንድሜ ነው አንድ ሁለት ሶስት ይያለ ማሻአላ ልጆቹን ሳያቸው አነሳሳቸው ከዚህ በፊትኛ ብዙ ነገሮችን ሞክረን የፈሸነበት አይነት አይደለም ኦኬ ኢነርጂያቸው ኢነርጂያቸው እሄ ቅኝታቸው አሰል አብግርግ ዳርጓዳ ተቻለ ነው አይ ምንም አትሉም ቢዬ አንድ ሁለት ፕሮግራማቸው ላይ ጋበዙኝና ጥርሻ አሁን ያልከው ርዕስ ላይ ያዘውን ፕሮግራማቸውን በዚህ በዚህ መልኩ ብለናል እስቲ ስምም እስቲ አንተም አስብ ብለው መጡ ኔጋ ቤትም መጡና ሲሉ በቃ ጠየኳቸው ስለ ረሱል ሰለላሁ ዐለይሂ ወሰለም የሚያወጋ ፕሮግራም ነው ከዛ ጋር በተያዘ ሲሉን ከዛሬ 5 6 አመት በፊት የጻፍኩት ግጥም አለ ሰማያዊ ሹመት ይላል አመጣመቻችሁልኝ ራሳቸው በቃ ወደሱ መጡልኝ አስጠጉ እስቲ ሰማያዊ ሹመት በሉት ሌሎችም ከያዛቸው ርዕሶች ጋር አርጉና ጓቸው በቃ ተመችቶናል ይሄ ምናምን አሉ ሰማያዊ ሹመት የጻፍኩበት ግዜ ደግሞ እስቲ እሱን አስተውሰ አው ነብዩ ሰለላሁ ዐለይሂ ወሰለም ባንድ ወቅት የት አከባቢ ሰው እንደሆነ ሰድቧቸው ፊዳ ከነሽዳዎች ወጥቶ አሃ የዛ ግዜ ነው ዴንማርክ እና አሁን ይሄንን ነገር ማንስ ምን ቢለው ማንስ ስማቸውን ቢያጠለሽው ይቻላል ወይ በሚል የሳቸው ልቅና የሳቸው ክብር የሳቸው ከፍታ ሰማያዊ ሹመት ነው ገብቷል እና اللهم صل وسلم وبارك على كلايه تشومن جبتوهال زي مدراوي هايل ماركسم ما طلشتم ايتشلم سلازي قطم رزم ملال بقى علاككلنيم كن بقى زي مدر لا يقلمتنيت ባይበልt እንደውም በተነኩ ቁጥር እንደ አርቲ ወዳጆቻቸው የሚነሱበት የሚሸትበት ሰው አይደለም ካለፈ ወይም ከሞተ 1400 ምናምን አመት የሆነው ሰው ይቀርና ዛሬ በህይወት ያለ አንድ ተወዳጅ ሰው አይሞትለትም ገብቷል ፊዳ ተሆንለት ፊዳ መሆንም አትመኝም የራሱ ጉዳይ ላሽ ብለን ምትገባ ሰማያዊ ሹመት ልዩነቱ እዚህ ጋር ነው በአይናል ታይ አልታዩም ለዚህ ተውልድ በአካል አይታዩም ቢያንስ በፎቶ እንኳን አይተ የምታውቃቸው አይደሉም ነብዩ ሹመታቸው ሰማያዊ በመሆኑ በእያንዳንዱ ሙስሊም ልብ ውስጥ ማህተም ናቸው كأنه عند انتن ينزرحل اهو نكو فريكو زاغا مستوكو ستدبدب روطو يدبقال اباتو لجو كتفطرو وچي نو جبتوحال مدراوي ايتا ادلم مدراوي فكر مدراوي ابرونت مدراوي انتن ادل كفي ادلم ايهنن لب عالم علتاچو ንዛ ነብዩን የሚተቹ አካላት ነብዩን ለማጉተፍ የሚፈልኩ አካላት ይሄን አለማውቃቸው እንግዲህ ጨለማ ውስጥ ከጨለማም ሁለተኛ ጨለማ ውስጥ መኖራቸው ነው የሚያሳየው እችን ይገልጽ ነበርና ግጥሙ ሰማያዊ ሹመት ያልኩት በዛ ነው ጀዛከላህ አንተን ቁጭ ብለን ያዳመጠረች ጅብ ሰዓት ብንፈጅ ደስ ባለን ባገላለጽ ግን ደግሞ ብዙ አጉዳዮች አሉና ለእናነሳቸው የሚገባ
እንደው ዘረል ዘረል በማለታችን ይቅርታ ታደርግልናለህ። መሐመድ እዚያ ግጥሙ ላይ ወሰደ። እኔ ደግሞ አሁን መልሼ ማመጣ ሶስታችንም የሆነ አይነት ኮፍያ አድርገናል። ይሄ ኮፍያ ከተማው ውስጥ የተለመደ አይደለም። የተለመደ አይደለም የተለመደው አጠገብ ያለው ቆሜ የተለመደው ይሄ ቆሜ ነውና ይሄንን ዛሬ አንተ ላይ አይተን ከዛ በኋላ ለፕሮግራሙ እንዲሆን ብለህ ፈልጋ አመጣ። ይሄንንም አልባሳት እንዲሁ ፈልጋ አስመጣህልን። ይሄ ኮፍያ ሲያሚው ምን ይባላል? የት ነው የሚደረገው? ምንስ ነው ሲምቦሉ? እዚህ ላይ ያሉት እንትኖች ቀለማቱ ምንን ያመለክታሉ? ያሉት ምልክቶች እንደ ኮኮብ አይነት ነገር ወይም አበባ አይነት ነገር ይችላል? የከለር ያላቸው አበባዎች አንተ ላይ ያየሁኝ ነው። ይሄንን ማወቀው የኔን ተመልካቾች ናቸው የሚያዩትና ምንድነው እሱንም ብትገልጽልኝ ደስ ይለኛል። የባህል ቢሮም ሰው ነህ፣ ከዚያ ማንጻር ማስተንፈሻም አለው በዚህ ውስጥ። አዎ፣ አሁን እቺ ኮፍያ አንድ ሀሪማ ውስጥ ብቻ የምትሰራ ኮፍያ ናት። እቺን ኮፍያ የሚሰሯትም ባለሙያዎች ጣሊበል ኢልሞች ናቸው፣ ደረሳዎች ናቸው። ይሄም የት ነው? በደኔ ነው። በደኔ ሀሪማ ነው። እዚህ ሀላባ የሀላባ ትልቁ ሼክ ረህመቱላህ አለይ ሰይድ አሊ ከሳቸው በኋላ ያሉት ሰይድ መኪ ነበሩ፣ አላህ ይርሐመሁም አልፈዋል። እዚህ አከባቢ ላለው ሙስሊም ማህበረሰብ ግንኙነታቸው ከዳንጌ ከዳሎቻ እስከ ከአንይ ድረስ የመጡ ደረሳዎችን የዚህን አከባቢ አሁን አሊሞች እዚህ አጋጣሚ ሆኖ በአንድ ወቅት ከጃሚአተል እስላሚያ ከመዲና ተመርቀው ብዙ በተጅዊድ በፍቂህ በነህው በኡስታዞቻችን ማሻአላህ አልሐምዱሊላህ ሀላባን የዚህ ሁሉ አሰር ይሄ ኮፍያ የሚሰራበት ሀሪማ ነው። አሁን ትርጉሙን እንዲነግሩኝ ብዬ ደረሶችን አምጥቼ ነበረ፣ ረፈደባቸው። ለእኔ ደግሞ ቢያስረዱኝም ምናልባት አበላሸው ይሆናል ትክክለኛውን እንትን መረጃ። ግን የሚሰራው አሁን ይሄ ኮፍያ እስከ ዳንጌ እስከ ዳሎቻ በሚቶ ዙሪያ በዚያ ዙሪያ ይታወቃል። በደንይል አወል ከነበሩበት ጊዜ ጀምሮ የሚሰራ ነው። ዳንዩል አወል ከነበሩበት በደንይል አወል አዎ የበደንይሽ መች ነበር ጊዜያቸው ይታወቃል? አዎ ይታወቃል። ኦልሞስት መቶ ኦኬ መቶ አመት አካባቢ ማለት ነው ቢሆን ይሆናል የምልግምት። አዎ መቶ አመት ባልሳሳት 120 እና በዚያን ጊዜ ጋያ ይጠጣ ነበር። حرام حلال አይለይም ሰው ሰብስበው ያመጣሉ። ጣጡ ጋያውንም ግን ሰላት እንዴት እንደሚሰገድ ወቁ ሰላት እንዴት ቁርአን እንደዚህ ማለት አላህ ምን አለ የሚለውን እወቁ። አይገፉትም ህዝቡን ከነምትጠጣው ነገር እያሉ ማሻአላህ ተባረከላህ። ዛሬ አላባ ውስጥ አንድ የነበረው አሰር ይበደን ሀሪማ ነው እና እዛ ውስጥ ያሉ ደረሶች ብቻ ናቸው ይሄንን የሚሰሩት። ለምሳሌ ቃጥበሪ አከባቢ ያለ ኮፍያ ታቃለ የራሳቸው አለ። ይሄ የሀላባ ማለት ኦኬ የሚገርም ነው። ማለት መለያ ነው ማለት መለያ ነው በእስላም ኮፍያ። ይሄ የሀላባ ኮፍያ ብዙ ሰው ግን አድርጎት አላየሁም። እዚህ ከተመስል አያደርገውም። አሁን እንዴት ሆኗል መሰለ ደረሳዎቹ ሙስሊም ናቸው። እኛም መስራት ባለብን ልክ አልሰራንበት። አሁን ቆሜን ማንንም የትም ብትሄድ ቆሜ የሀላባ ነው ይላል ኢትዮጵያ ውስጥ። ይሄንን ያርግ አዲስ አበባ ቢሄድ ይሄ የት አከባቢ ነው ብሎ ይጠይቀኛል እንጂ የሀላባ ነው ብሎ አይልም። ምክንያቱም እኛ አልሰራንም፣ አላስተዋወቅንም። ጥበቡ ደግሞ ኮፍያውን አይታችሁት ከሆነ ረቂቅ ነው በጣም እና ብዙ ቀን ነው የሚፈጅባቸው። ከአሽር ጋር ከቅርአት ጋር ሆነው ሲሰሩት አንዷን ኮፍያ ለማውጣት በጣም ብዙ ጊዜ ይፈጅባቸዋል። ስለዚህ ነው ያልታወቀው። ባረከላሁ ፊክ። ግራ መንገድ አነሳ ደስ የሚለኝ ከዛው ከሀሪማዎች አካባቢ ሳንርቅ የሀላባ ማህበረሰብ ዲኑ ላይ
በጣም የሚያስቀና አንድነት እንዳለው ሰማን። አሁን ሌሎች ወታዎች ላይ እንደምናየው እንደምንሰማው ልብ የሚያቆስል አይነት መከፋፈል መነጣጠል መቦጫጨቅ ምናምን ብዙ የለም። ከዚህ በጣም የሚያስቀና ጀርባ ደግሞ የዑለሞቹ እጅ እንዳለበት ሰማን። ሷካቢ ምናልባት ሁላችንም ምንማርበት እንደሚሆን ስለመገመት በተነገረን ነገር ደስ እናድምጥ። ጥሩ ጥያቄ ነው። አሁን ሐላባ ለከነ በተለያዩ አጋጣሚዎች እንደምሳሌ ይነሳል። ሲጀመር የፍርቃ መነሻው ራሱ ጅህል ደብቷል። አለማወቅ ሐላባ ውስጥ አሊሞች አሉ። ሲጀመር አሊሞቹ ሁሉም ከአንድ ጃሚዓ የመጡ ደረሶቻቸውንም በየተማሩት ዘርፍ ምናልባት አሁን ሐላባ ውስጥ የቀሩ ደረሶች ሄደው ጃሚዓ ቢፈተኑ ይመረቃሉ ብዬ ገምታለሁ። ደረሶቹ ዒልም አለ። ልዩነትን ምን እንደሚያመጣው ከሙላ ጎደል ያቃል። ማህበረሰቡ ደግሞ አዋቂን የመከተል ባህል አለ። አዋቂን የመከተል ልማድ አለው። አሊሞቹ ስብስብ ባርገው ያዙት እነሱ ናቸው። አልፎ አልፎ ሁላችንም በተለይ ወጣቶቹ ይሄ እንደዚህ ጠሪክ እንደዚህ አረ እንደዚህ ስሜት ይኖራል። እነዚህ ግን ስብስብ ያረጉታል። ሁሉም አሊሞቹን አክባሪ ነው። ይሄ ነው ይመስለኛል። አንደኛ ዕውቀት አለው ከሙላ ጎደል በመለያየት የሚመጣውን አደጋ ፍትና ምን ያህል ከባድ እንደሆነ ያውቃል። አልሞቹ ደግሞ አይለቁትም። ዛሬም ደክመው ኡስታዝ አህመዲን አላህ ይርሐማቸው በቃ ቆመው መስገድ በማይችሉበት ደረጃ ላይ ሆነው መስጊድ ናቸው። መቶ ደረሳ እንደከበባቸው ነው። ድምጻቸው መውጣት እስከሚያቀታቸው ድረስ በነበሩበትም ስቴፕ መስጊድ ነበሩ። እና አሁንም ያሉት እንደዚህ ልቅ ያደርጉት ሰው ደሞ ይከተላቸዋል። ይሄ ነው በየገምታለው። ጀዘከላ ስጋት አለኝ አብዲ። ማለት ቀድም አንድ ነገር ስታነሳ ነበር ንቃትን ስታነሳ አንድ ሰሞን በጣም ድምቅልና ሌላ ጊዜ ጭልም ይላል። አሁን ግን ንቃቶች በደም በስለውን የመጡት ብላል። ሐላባ ውስጥ ደግሞ ያለው የዲን አረዳድ ፍክሩ በአሁኑ ጊዜ በጣም ያማረ የተዋበ ነው። ነገ ከነገ ወዲያስ? ምክንያቱም አዳዲስ ነገሮች ይመጣሉ። ዘመን ብዙ ነገሮችን ይዞ ይመጣል። ቴክኖሎጂ ብዙ ነገሮችን ይዞ ይመጣል። ከአጎራባች አካባቢዎች ወይም ደግሞ ከተለያየ ቦታዎች ሊመጡ የሚችሉ አስተሳሰቦች ሊኖሩ ይችላሉ። እነዚህ መሻይኾቻችን ሁሉ ጊዜም ቋሚዎች አይደሉም። ልክ አሁን የሸህ አህመዲንን ያነሳ እንደነ ሌሎችም እንዲሁ ሊያልፉ ይችላሉና ነገ ከነገ ወዲያ እነዚህ ሰዎች ካለፉ በኋላ ይሄ አሁን ያለበት አካሄድ ይቀጥላል ወይ የሚለውን ካፍታ ቆይታ በኋላ ተመልሰን ስንመጣ በዚህ ጉዳይ ላይ ሐሳብን ታነሳልኛል። ተወደዳችሁ ተመልካቾቻችን ያለነው ሐላባ ሰማይ ስር ነው። ኸሚስ ምሽታችን ፕሮግራማችን እየተከታተላችሁ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመለሰናል። የተወዳችሁ ተመልካቾቻችን ለሌሎ ጁማአ ነው ፕሮግራሙ። ኸሚስ ምሽት እጅግ ከምንወደው ወንድም አብዲ ኢማም ሲራጅ ጋር ቆይታ ያደረግን ነው። ከረፍት በፊት ሁሴን ያነሳው ጥያቄ ነበረ። እኔ መውጫችን ቢሆን ደስ ይለኛል። እሱ ጥያቄ ስጋት አለ ወይ አይደለ? ትልልቆቹ አባቶች እየሄዱ ነውና ያሉትን አላህ ቆይልን። ከዚህ በኋላ ምን መተማመኛ አለ? እጃችሁ ላይ ነው እግረ መንገድ። ኸሚስ ምሽት ፕሮግራምን ስቱዲዮ ስንሰራ ሁሴኑ ቴብላችን ላይ እነዚህ አይነት ነገሮች የሉም። ኩኪስ፣ ቆሎ፣ ከዛ ሻይ ነው። አካባቢያችን በእነሱ ነው ደምቆ የሚታየው። እዚህ ግን ስንመጣ የሚገራርሙ ነገሮች አሉ። ጦሮሾ አለ። ይሄ ፊንት ይባላል።
ኦኬ ፍንት ፍንታ ፍንቶም አለ ግማሽ ለጌታኛ ነው ፍንታ ፍንቶም አለ ተከድነው ሌሎች ነገሮችም አሉ ወተትም ቀርቧል ደሞ እንደዚህ የሚሆነው ሐሙስ ነው አሉን እስቲ ዛካቢ ስለአሉ ነገሮች ትንሽ ንገረን የሆሴኑ ትንሽ ሲሪየስ ስለሆነ ጉዳዩ ማሳሰቢያም ስለሚፈልግ መውጫችን ቢሆን በያስበ ነው እንዴት ነው ወተቱ በጣም ውብ ለልክ ከላም ላይ እንደታለበን ነገሮቹን ከጀርባ ጨርሳችሁ ስዳችኋል ይመስለኛል አንዳንድ ሐሳቦችን ስታነሱ ወተት በሐላባ ለንግዳ ውሃ ነው የሚባለው ለንግዳ መንገደኛ መንገድ ሲያልፍ ቤተብ መንገድ ዳር ከሆነ ቤት ውስጥ ሐላባ እናት ወተቷን ለልጇም ጥርሳት ታጠጣም ለባሏም ጥርሳት ታጠጣም ሰው ሊመጣ ይችላል ብላ መንገድ ዳር ነው ያለው ወጥላል ያ አላህ መንገደኛ ሰው እስቲ እዚህ ቤት ውሃ ጠጡኝ ነው የሚለው ኦ ምን ይላል እስቲ በሐላብኛ አይ ቦኮ እንደው ይሁን ነገር ይላል ማናችሁ ቤቶች እስቲ ውሃ ካላችሁ ደክሞኛል መንገደኛ ነኝ ነው ለዛ ተብሎ ተጥቀመጣል መንገደኛ ውሃ ብሎ በሐላባ ውሃ መስጠት ነውር ነው። ጎረቤት ሮጣ ግራ ቀኝዋን ተጣድፋ ታመጣታለች እንጂ መንገደኛ ውሃ ብሎ ውሃ አይሰጠው። ከጠፋ እስከ እጓድ ድረስ ነው። አሬራ እርጎ ገኢኑ አሬሩ ጠሊላ አዙት ኡጋቲ መጨረሻው የወተት ዘር ካልሆነ ለመንገደኛ ለእንግዳ አይቀርብም። ሐሙስ ሐሙስ ማታ ያልከው የሚገርም ነው ግን አለ ግን አሁንም አዎ ነገ ቼክ እናድርግ። ለምሳሌ ዛሬ ሐሙስ ባይሆን እዚህ ቤት እርግጠኛ ነኝ ይሄን ወተት አታገኝም ከሌላ ጋር ተፈልጎ ይመጣል እንጂ። ደሞ እኮ በትልቅ ማንቆርቆሪያ ነው ይሄ የቤት ወተት። አዎ ኦኬ በማንቆርቆሪያ ነው ደሞ ውጆ የሚባል ነገር አለ። ውጆ ኦኬ ውጆ እኔ እንግዲህ ከህፃነት የጀመረ የማውቀው ነው። እድር ማለት ነው እድር ነው የወተት እድር። ሐሙስ ሐሙስ ማንም እድር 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 የድሩ አባል ከቤት አይወጣም። ሐሙስ ለት አይወጣም። ሐሙስ ለት አይወጣም። ለምን እንደው ሐሙስ ለት በቤት ውስጥ ትልቅ ፕሮግራም አለ። ሁሉም ሰው ይብዛም ይነስም ዱዓ የሚደረግበት ነው። ለይለተል ጁማአ ነው። ሰለዋት የሚባልበት ነው። አውራዶች የሚባሉበት ነው። ቁርአን ይቀራል። ለዛ ሰው ማበረታቻ ወተት ይኖራል። አንዳንዴ ያነጋሉ ሰላዋት ይያሉ መንዙማም ሲባል ድሮ እንግዲህ ምናቀው በእንትን ነበር የሚቀመጠው ደሞ ነው ማቀው በእንስራ በማቶት በማቶት ትንሽ እንትን በማቶት ነገር ነው። ከቤት ውስጥ ከብቶች የሁሉ ከብት ወተት ውጆ አይሰጥም። አሃ ምን ማለት ነው? ለእድር እሺ መዋጮ የሁሉ ማይሰጥ ማለት ለሐሙስ ተብላ ለቤት ተብላ የምትኖር ላም አለች። ምክንያቱም ሐሙስ ሐሙስ ደረሳዎች ይመጣሉ። በቅርብ ዝምድን ያላቸው በቅርብ እንትን ያላቸው ትንሽ ወደ ዒልሙ ጣጋ ያሉ ሰለዋት ማውረድ የሚችሉ ለሁሉም ቤት አለው ይመጣል። ለነዛ ሰዎች ተብሎ የሚቀመጥ ወተት አለ። ምንም ይሄን ነገር ከሆነበት ሰምታችሁ ነው። ሐሙስ ሐሙስ አይሰጥም የሚባል ነገር አሁን ይሄ ሐሙስ ባይሆን ዛሬ ማታ እዚህ ቤት ወተት አይገኝም ነበር ወይ ከዛ ከሆነበት ገስቶ ያመጣል እንጂ ዛሬ ግን የቤቱ ነው በማንቆርቆሪያ ነው ይመጣል። በጣም ይደንቅ ነው። ጦሮሾሳ ጦሮሾ የሐላባ ባህላዊ ምግብ ነው። አሃ ከበቆሎ ነው የሚሰራው? ከበቆሎ ነው የሚሰራው። እስከ ድረስ ሐላባ ብቻ ነው ወይስ ደግሞ አካባቢ? በስልጤ ያው በቆሎ አብቃይ ነው ያካባቢ። ኦኬ ስልጤ ውስጥም አለ። አሁን ይሄ ከወተት ጋር በጣም ማሽ ከሚያደርጉ ምግቦች ቢኖር ይሄ ነው። ቂጣ ጦርሾ ይባላል። አሁን እቺ ጉንቾ ትባላለች ሳትሰበር ሲሰበር እቺ ፊንታ ይባላል። ፊንት እሺ። ፊንት እቺ ደሞ እንደዚህ ስትሆን ቂንጣ ትባላል። ቂንጣ እና ይሄ ዛሬ እንዲመች ተብሎ እንጂ ይሄን ሁሉን ያከነብር የድሮ ጉንቾ በጣም ሰፊ ነው።
ወፍራም ነው ወፍራም አሁንማ በቃ እኮ የካፖርት ቁልፍ ነው የሚያከለው በቃ አሁን ዘቆስ ቀዳዳ ያለው ወደቆስ ያመጡ ቀዳዳ ያለው የካፖርት ቁልፍ ነው የሚያከለው ባይሆን አንድ የመኒ ገጠመው የተባለውን ነገር ሰምተን ነበር ባንታ አንደበት ያምራል አይ እኔ ቀድም እንደ ጠረፍታን የሰማሁት እስቲ አንተ ብትነግረኝ እስቲ እንደው አንተ በደም ስለሰማ መንገዳ ሆኖ አይደል አዎ መጥቷልኛ አከባለ ይሄ ትልቅ ምግብ ነው ቁጣና ወተት በቃ አለ ለምትለው እንግዳም ታቀርበው ነው ወተት ካለ ጩኮ ነብራቶ እሱም ደረጃ አለው ይሄ ዴሊ መጥፋት የሌለበት ተዘጋጀም አልተዘጋጀም የሚቀርብ ነው የሚገርም ነው ያ የመን ይመጥቶ ይሄንን ሰብረህ ቀረበለት እንዴት ነው አለ ማማግ አያቅም ሰበረ ብላና ይሄንን ጎርሰ ይሄን ቆርሰ ጎርሰ ከዛ በላው ላይ ወተቱን ፉት በልና አመግ ነው የተባለ ትንዲላል ተይ ቅጣም ጎረሰ ከዛ ቅጣም ባፉ ያዘና ወተቱን ጠጣው ወተቱ ቅጣው ደረቁ ቀራፉ ላይ አሁንም ግራ ገባ እንደውም አላም ቆቆ በተራ ወተቱን ፉት ብዬ እስቲ ይሄን ልግረሰ ብሎ ደግሞ ወተቱ ፈሰሰ አልተመቸው ከዛ ምንድን ነው አሉት አይ እንግዲህ በተውፊቅ ከአላህ ተውፊቅ ሊከጀልበት ነው እንጂ ማለት በጥበብ የምችለው ነገር አለ በጥበብ ይሄንን ነገር በጥበብ መብላት አልቻልኩም አላህ ካወፈቀኝ ነው የምችለው እንጂ አልችልም ምን ተውፊቅ ለህ ነው አለ በቃ አዎ ማለት ጦሮሾ ባፉ ይዞ ወተት ጨምሮበት ሁለቱን ይያላመጠ መዋል ሞሰር ነበርበት እሱ ግን ፎረሸ ፎረሸ ሲያኝክ ያኛው ይጥተኛው ነው ያጣው ቀድሞ ይወርዳል ይሄ ከአላህ ተውፊቅ የሚመጣ እንጂ በኔ ጥበብ የሚቻል አይደለም ማለት ተጣ አሳዘረኝ ሄዶ ሄዶ ልምድ ይጠይቃለካ ልክ ነውና ሐሙስ ሲሆን የተለየ ነገር ከተማው ላይ የማህበረሰብ አኗኗር ስርዓት ውስጥ ካሉ ነገሮች ውስጥ አንዱ ይሄ ነውና አመስግነናል ሳህበል መሐሉን ፍንታፍንቶ የሚባል ደግሞ ምግብም አለ አይደለ አዎ በለው አለን አይደል ሸውሴን ኢንሻአላህ ብናየው ደስ ይለኛል እስቲ እንደው ቢስሚላህ ተወከልና አለላ ይሄው ደስ ይናው ማሻአላህ ፍንታፍንቶ ነው የሚባል ምንድነው እዚህ ጋርም አለ አዎ አለ አዎ ይሄ ጎመን ነው ጎመን ጎመን ነው ሐምል ምናምን ደስ እዚህም አለ ግን ሁለቱን ካየን ይበቃል ተባ ፊንታፊንቶ የሚባለው ቀደም እቺ ፊንታናት ብያለሁ አሁን እዚህ እንትን ውስጥ ያለው ምግብ ፊንታው አይብ ነው ፊንታው ጎመን ነው ፊንታፊንቶ ግማሽን ግማሽ እንደማለት ኦኬ አሁን ሌላኛው አይነት ፊንታፊቶ ደግሞ በጎመን ማኖ በአይብና በስጋ በክትፎና በአይብ አሁን ደግሞ ዘመናዊ ሲያርጉት ቅንጣ ቅንጦ አድርጎ አምጥተው አራት ቦታ ማለት ጎመን ስጋ አይብ ምስር ኦኬ ምስር ምስር አዎ አንደኛው ቅንጣ በምስር የተሰራች አንደኛው ፓርት እንግዲህ እነዚህ 55% የሚይዙ ናቸው እቺኛ ስጋ እቺኛ ይሄ ግማሽ በግማሽ አይደል አራት ቦታ አድርገው ምስር ጎመን አይብና ስጋ ምስር አብሮ ይሄዳል ወይ በየከኑ ነው ከስጋውም ከአይቡም ጋር አብሮ ይሄድ ነው ያስከዱታል ይሄዳል አሁን እንደ ዘመናዊ ተብሎ የመጥገን ድሮም ይታወቀው ፊንታፊንቶ ነው በጎመንና በአይብ በስጋ تمام ሁሴን የጠየቀን ጥያቄ አለ ሲል እሱ መውጫ ላይ ነው በመሃል በሆነ መንገድ ይቀደመውን ሰላዋት ከዚህ በፊት ብለዋል ትዝ ይለኛል አሁንም ድረስ ጆሮ ላይ ያቃጭላል ብናደምጥ ደስ ይለኛል ፈቃድህ ቢሆን አላህ አላህ ያለ አጋር ሰላዋት ከባድ ሸውሴና አለ ወይ ኸልዋ ውስጥ ካልገባ ወነስ ነው እንዴው ወደዛ ስሜት ትንሽ ብንመለስ ደስ ይለኛል አላህ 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 ዛሬም ሽቱም የሰላዋት ነው اللهم صل وسلم على سيدنا محمد እንግዲህ ድሮ ነው ሰዎች የሚሰጡት ትኩረት በልጅነት ሴፍ ታረጋዋለ በቃ ቀልድ አንነበረም ክብር ነበረው ሰላዋት ለሚሉ ሰዎች ራሱ አንድ ደረሳ አላህን ያውቃል ነብዩን ያውቃል ተብሎ
ስለ ሚገመት አሁን መንገል ላይ ሲሄዱ ደረሳ የሚታወቀው በአለባበሱ በኮፍያውና በሚያንጠለጥላት ኪታቡ ነው። እናቶች ሴቶች መንገል ለቀው እሾክ ሰብረው አጥሩስ ይገቡለት ይደበቃሉ ይደበቃ እህትራም አለው እህትራም ሱብሃንሽ ልጅኮ አላህ መስጂድ ሞልቶ የተቀመጠ ቃልቻ የተቀመጡ ኢማሞች ጋራዶች አዝማቾች አንድ ጻን ልጅ ከውጪ ቁርአን ይዞ ከሆነ ሲገባ ሁሉም ተነስተው ቆማል ያ ህፃን ሮጦ ነው ገብቶ ቁጭ ብሎ በጉልበቱ ነው የሚገባው ክብር ይገርም ነው ሰዎች ዛሬ ስታያቸው ለቁርአን ያላቸው ክብር ልጆች በተለይ እኔ ይቅርታ አድርጉልኝ እህትራም ይፈልጋል ቁርአንን አሁን ደረቁን ብታፍዘው አሁን እንደም እኔ መስጊድ ሁሉ እንደ ተጣላው ነው መውጣው የሚቀሩ ቁርአን የሚቀሩ ልጆች ቁርአኑን እንደ በቃ የሆነ እንት ነው ደብተር ያረጋል ጣል ያረጋል እንደውም በግራቸው እንዲህ ያስተካክሉታል ድሮ እኔ ሳውቅ ቁርአን ያዘ ህፃን ልጅ ወደ አንድ መስጊድ ከገባ መስጊድ ውስጥ ያለ ሰው ሁሉ ይቆማል ያ እንዳይሆን ያደረሳ ከመስጂዱ በር ላይ በጉልበቱ ጀምሮ ነው የሚገባው ያን ያድርቀት ባንድ ጀነሬሽን ማለት ነው አሁን የዛን ጊዜ የነበሩ ነገሮች ናቸው ለኛ ትንሽ አሰር የፈጠሩልን ለነብዩ የነበራቸው ሸውቅ ሰው አለይሂ ሰላቱ ወሰላም ሲነጋባቸው አቃለው ሰለዋት ሲሉ መንጋቱ ሳይታወቅ አዛን እየተባለ እስከማይሰሙ ድረስ ሙአዚን መስጊድ ገብቶ በሰዎች ጆሮ አዛን ሲል ከዛ በኋላ የሚመለሱ ከነብዩ ፍቅር ማለት ነው አለይሂ ፈደል ሰላቱ ወሰላም ያ ውስጥ የነበረ ነገር አሁን አለመኖሩ አሳጥቶናል ብዙ ነገር እልማችንም እንትናችንም ደረቅ ነው ለዛ የለው አንተ ምንም አትፈጥርም እኮ መውደድና ማወቅ እኩል ሲሆን ነው ክንፍ የሚሆነው ግን አሁን ያለው ነገር ድሮኛ ሰለዋት ሲባል እኔ አንድ ትውስታ ለስልስጥ ጊዜ ካለን ደዋ ወተን ጉራጌ ክልል ነው ብዙ አመት ነው ልጆኜ ነው ተኝተናል ዝናብ ዘንቦ በቃ ባህር ሆኗል መሬት ሁሉ ከዛ በተኛንበት የሰለዋት ድምጽ ከርቀት መጣ ሰለላሁ ወአላ ሙሐመዲና ሰለላሁ ዐለይሂ ሰለሆነ ደራሽ ዋ አይነት ድምጽ ከዛ አንድ ልጅ ከኔ ጋር እየሰማ ነው አው እንሂዳል ጠለማ ነው ገጠር ነው ከዛ አሚሩን እናስፈቅደው አሚሩ የኛ ብጤ ለካ ተወሱሷል አሚር ሳብ ሰናሰር ሰላዋት ተሰማለ የሆነበት የት ይሁን ባካቸዋል እዛ ውስጥ ደዋ ይወጣ ልጅ አለ አነሳነውና ይህ ሰላዋት የት ነው ስንለው አንድ ሰዓት ያስገደናል አለ አላሁ አክበር እንዴት እንደሚሰማየው والله العظيم ነው ምለ አንድ ሰዓት ያስከደናል አለ እዛ ሀድራ ላይ ይገር ሞገዱ ነው እናንተ ጋር ያደረሰው ሞገዱ ሱብሃንአላህ ዮናሁ ሁብሎ ሚመጣ ወንዝ ሞልቶ ሚያሰማ ድምጽ አይነት ነገር እዛ እስከምንደርስ ድረስ ለምን እንደወደድን ምን እንዳነሳን እየተቀባበለን አንድ ደቂቃ ሳይመስለን አፈር ከድሜ በልተን ጭቃ እዚ ድረስ ወገባችን ድረስ ሞልቶ ደረሰ ሄዳችሁ ሄደን ስብሃንአላህ ወልክ اللهم صل وسلم بارك ስንደርስ ሲርቅብን አረ ተሳሳል አልተሳሳትኩም ዛሬኮ ለይለተል ጁማአ ነው አለ ያቺ ቦታ ያ ቦታ ይታወቃል አለ والله درسን ከምሽቱ 9 ሰዓት درسን ከዛ ፈጅር እዚ ለመስገድ መጣን መንገዱ አሁን ተሞክሮም በሐሳብ እንኳን ያው ይዛኔ በነሻጣ ግን ያ ነሻጣ ያ ስሜት
አሁን ውስጤ የጠፋ ሲመስልኝ በጣም ደነግጣለሁ። ማንንም ምንም ይበለኝ የጠፋ ሲመስልኝ ፈራለሁ። እና አሁን ይዛን ጊዜ የሚሉ እኔ አጎቴ ነበሩ አንድ የናቴ አጎት ናቸው። ድምጻቸው ሁሉ ጊዜ ውስጤ ላይ አለ። ሰው ጸጥ ባለበትም ብቻቸውንም ሲሆኑ اللهم صل وسلم على سيدنا محمد وآله اللهم صل وسلم على حبيبنا محمد بلو جنام لو ترجم ساعات انت جنا سيدق متعقباتهم هنا تسمعله عند مدينه اذان ايتك هنا حرم وجم مسجد وسطم اكل يسمعل ስለራከው አይርቅም። እኚህ ሰውዬ ሸህ አብዱላህ ይባላሉ። እና የሳቸው ድምጽ ሁሌ ሙስጤ አለ። አሊፍ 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 ሊከዳ አላ ላስቲ ኡላ ሊከዳ ኡላ ሊከዳ ኡላ ከሪማ ኡላ ከሪማ ኡላ የተማርኩት የቀራሁት በሳቸው። እንዴት ነበር ዜማው እሱ ነገር ሲል አሊፍ ሊከዳ አላ ላስቲ ኡላ ሊከዳ ኡላ ከሪማ ኡላ balikada balan lasibilan lukoda bulan karima bulan yale katla subhanallah yezza gize yenebere neger zare lijoch min yize min save argawal minim enyan miafcherecheren ya bi'a neber ahun harimawoch yelellubacho akkababiyoch ፈሳዳቸው በጣም ዛህር ነው። ኩፍር 100 በመቶ የጠጣቸው አከባቢዎች ሐሪማ ያነበራቸው ቦታዎች ናቸው። የሐላባ ህዝብ ሙሉ እስላም ነው። የሐላባ ሼክ ነበሩ። ከዳር ዳር የሚመጣበት ሐሪማ ዛሬም አለ። በደኔ ስልጤን ተመልከት አለው። እና አንይን ተመልከት ሌላውን ደሞ ተመልከት ሙሉ በሙሉ እንደዚህ ያሉ መሻይኮች እንደዚህ ያሉ ደረሶች ያልተቀመጡበት አከባቢ ኩፍሩ 100 በመቶ ነው። ሱብሃንአላህ እኛ ጋር ምን ዋስትና አለ ለነገ ብትለኝ ምንም የለም ያአላህ ማ አሁን እየቀጠነ ነው መሄደው ሁሉም ነገር ገብቷል። በአንጻሩ የኩፍር መንገድ ደሞ እየሰፋ ነው መሄደው። ዘመናዊነቱ የልጆቹ አቅም ማጣት በብዙ ነገር መወጠር እየሳሳ ይሄዳል። ዛሬ ጭንቅላታቸው ምን ሰማቸው ለማዎቻችን ትንሽ ናቸው በህይወታቸው። ተነገምን ዋስተና አለን የለንም አላህ ይድረስልን። ምን አልባት ደግሞ አባባል አለ ያልተረገመ አይረግምም ያላበላሽ አይበላሽበትም። እንግዲህ ይዘን የምትመጣው ነገር ይቀጥላል የሚል ተስፋ አላህ ይሰጠናል። አሁን ማሻአላህ አንዳንዴ ደግሞ ስታዩ ጥሩ ተስፋ ታያል። ዑለማዎቹ ባይኖሩም ልጆቹ በተወሰነ ጠንክረው ታያለ። እኔ ድሮ አባቴ ቁርአን እንድቀራ የሚያደርገኝ ነገር ዛሬ እኔ ልጄን አደርጋለሁ ወይ እጥፉን አደርጋለሁ። እኔ ልጄን ከትምህርት ተቋርጬ ሁሉ ቁርአን ቤት እንዲገባ ፈልጋለሁ። ግን ለኔ የነበረኝ አይነት ሸውቅ የለውም። አርተፍሻለሁ። አዎ አሁን አንተ ማታመጣው ነገር ይሄ ነው። ከቁጥጥሮች ነው። በዱላ በቅጣት ወይ በማባበል በስጦታ አታመጣው። ድሮ ደረሶች እንደ እከክ እኔ አከክ ያለው እዚህ ወዚህ እዚህ እዚህ ጃታ አሁን ሳንኩራ ሆነ ተቆርጦ እንጂ አሁን ከመልሽ አብደላ ጋር አከክቴ የሰደቃ እንትን ለመብላት ስንት ኳትነን ሄደናል። አያምን አይቆጭህም ነበር የሆነ ነገር እንደምታገኝ
የዛሬ ልጅ ያባበልከው ያ ስሜት ይል ይሄን ስሜት ማምጣት አይቻልም በዱዓ ካል ሆነ በስተቀር እናንተ ምናልባት ለኡማው ለኡማው እናንተ ጋር ያለው እንደናንተ መሰለ ያሉ ፕሮግራሞች ትንሽ አይደሉም በቃ በሆነ ሳይድ ከቨር ያደርጋሉ ኢንሻአላህ والله ይጠብቁ ዱዓው ጣም ነበር ያገናለሰ ማብዲ ነበርን ቆይታ ያው ቀደም ሲል ለመግለጽ እንደሞከር ነው ለበዓል ፕሮግራም ነው አላባይ መጣ ነው 1445ኛው ዓመተ ሂጅራ የኢድል አድሃ አረፋ በዓልን ለመስራት መተን የሩህ ወዳጆቻችንን ሳንዘይር አትሊስት አንድ ኸሚስ እንኳን ሳናገኛቸው መመለስ አይብ ነው ብለን ነው የተገናኘ ነው ይሄን ላመቻቸው ወንድሞች ይሄን ሁሉ ኢክራም ላቀረቡልን ቤተሰቦች አላህ ሱብሃነ ወተዓላ እንግዲህ في ميزان حسناتهم አንደባብሮ ያሳድርላቸው ነው ምንለው አንተንም ቀን በጣም ከባድ ካም ላይ ነበርክ አይተናል አሁን ይሄን ሁሉ ሰዓት ከኛ ጋር ቆይተሃል ነገም ስራ ላይ ነው የምታሳልፈውና ለዚህ ተድህያ ነውቃለን ከሰላዋት ጋር ያለህን መሐባ ያ ነው እኛም ጋር ቆየህ ብዬ ነው ማስበውና ለተድህያ በጣም ነው እናመሰግነው ሐላባ የውነት በቃ ወንድሞች እንዳሉን በጣም ብዙ ቤተሰብ እንዳለን ያረጋግጥንበት ነበር ቆይታችን ከዞን አመራሮች ጀምሮ በተለይ مجلس الشيخ عبد الرحمن الله يطول عمره ብዙ ነገር አይተናል የውነት በጣም ተማርከናል ተስፋም ጭምር ነው ያየነውና ሁሉንም በዚህ ተወዳጅ ፕሮግራማችን ስም እንደ ሚንበር ቲቪ ማኔጅመንትም እንደ ፕሮግራምም ማመስገን ይኖርብናል አቂቀተን الله ያክብርልን ስለመጣ ስለመጣ አንጣችሁ ኢንሻአላህ ኢንሻአላህ ባይሆን ማመስገን የነበረብን እኛ ነን እንደ ሐላባ ህዝብ بارك الله فيكم እኛም ብላችሁ ከዛ እዚህ ድረስ መጣችሁ ይሄን የበዓል ፕሮግራም አይተላዩ በርካታ ነገሮችን አንድ አንድ ነገር በአካል ስትመጣ የምታመጣው ነገር አለ አንተ ማታውቀው በረካ ካንተ ጀርባ ያለ ከንያ ጀርባ የሚኖር ነገር ብዙ ነገር አለ ብዙ ጊዜ እናንተ ጋር ሰዎች ሲሄዱ مسافሮች ናቸው ዱዓ ታስደርጋላችሁ አሁን ዛሬ እናንተ مسافሮች ናችሁ እና በመጣችሁ እስያሚ تمام በዱዓ እንጣ بسم الله الحمد لله والصلاه والسلام على رسول الله صلى الله عليه وسلم يا حي يا قيوم يا ذا القوه المتين يا ذا الجلال والاكرام يا فتاح يا عليم يا رزاق يا كريم يا حنان يا منان يا بديع السماوات والارض يا رب السماوات والارض يا رب كل شيء اللهم انا نسالك الهدى والتقى والعفاف والغنى امين اللهم انا نعوذ بك من شر كل عاجله واجله ما علمنا منه وما لم نعلم اللهم انا نعوذ بك من شر كله اللهم انا نسالك خير كله عاجله واجله ما علمنا منه امين يا رب السماوات والارض اللهم لا تدع لنا ذنبا الا غفرته امين ولا هما الا فرجته ولا دينا الا قضيته ولا مريضا الا شفيته ولا ميتا الا رحمته يا رحمن الدنيا والاخره ربنا اننا ظلمنا انفسنا وان لم تغفر لنا وترحمنا لنكنن من الخاسرين امين يا ذا القوه المتين اللهم هدنا وهد بنا واجعلنا سببا لمن اهتدى امين اللهم هدنا وهد بنا واجعلنا سببا لمن اهتدى امين ربنا اننا ظلمنا انفسنا وان لم تغفر لنا وترحمنا لنكنن من الخاسرين امين ربنا اعطنا في الدنيا حسنه وفي الاخره حسنه وقنا عذاب النار وصلى الله على سيدنا محمد وعلى اله اللهم صل وسلم بارك على سيدنا محمد وعلى اله وصحبه وسلم قراتنا قران تملكوچاچن كمنودا وندماچن عبدي امام سراج غير نبرن قيتا اسكنو نبر بيمسلو فاتعرفت وسن نملس كاند تودات شيخ غير دمو اتقالي علم ماكابي نبراچون قيتا اندزيم دمو مدينه ሰማይ ሰርም ሚነግሩን የሚያካፍሉን ሐሳብ እንደሚኖር ተስፋ አድርገን እንሳቸው እንጋብዛለን ቆይታችሁ ከኛ ጋር እንደሆነ ባክብሮት ጋብዘናል ተመልሰን መጣለን አብራችሁን ቆዩ